ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እንግዲህ ያው ዛሬ ደግሞ ተመልሼ መጥቻለሁ። እንዴት ናችሁ? ይህንን ቪዲዮ ስታዩ ላይክ፣ ሼር፣ ኮሜንት ማድረግ እንዳትረሱ። እኔ የሚያበረታተኛ የእናንተ ላይክ እና ሼር። ዛሬ ደግሞ እንግዲህ በአዲሱ ቪዲዮ እንግዲህ እንደምታዩት ዛሬ ደግሞ የጸሎት ቦታዬን ነው ላሳምረው የተነሳሁት። እንግዲህ ባለኝ ነገር እንግዲህ ያለኝን ነገር ሁሉ ሼር አረጋችኋለሁ። እንግዲህ እቺ የምጸልይባት ቦታ ናት። ደስ የምትል ቦታ ከርብ ነገር ናት። እንግዲህ እቺን ደግሞ አሳምሬ ላሳያችሁ ብዬ ይዤ መጥቻለሁ። መጸለያችን ናት። እንግዲህ ደስ እንዲለኝ እዛ ቦታ ላይ ደግሞ ቆንጆ ነገር አድርጌ ስጸልይም እንደገናም ደግሞ ያው ጸሎት ቦታችን ቆንጆን ንጹህ ደስ የሚልም እንዲሆን እንግዲህ እንዲህ እያረኩ ነው ያለሁት። እንግዲህ ቪዲዮውን ደግሞ ተመልከቱት። አሁን ደግሞ ያለውን ነገር በጣም የምታምር ሶስት ደረጃ የሆነች ቴብል አለችኝ። በጣም ነው ደስ የምትለው። ቴብሏ እጥፍጥፍ የምትል ነገር ናት። ስፈልግም አጣጥፍ አነሳታለሁ፣ ስፈልግም ደግሞ ባለ ሁለትም ማድረግ እችላለሁ። እንደምታዩት እንደዚህ ባለ ሶስትም ማድረግ እችላለሁ። ለባለ አንድ እንኳን እግሯ አይቆምም። እንደዛ አርጌ እንግዲህ አሁን ደግሞ ያው እንደምታዩት እንደዛ አርጌ ላሳምረው ነው ደግሞ እዚህ አሁን እንግዲህ ጸሎት ቦታዬ ማለት ነው። በጣም ተምሮ ቴብሏ በቃ ደስ የምትል ቴብል ናት፣ ቆንጅዬ። እንግዲህ አሁን እሷንም እንግዲህ እንደምታውቁት ሮዝ ያገኘኋት እንግዲህ ሮዝን በጣም ነው የምወደው። እንግዲህ ያው እንደገለጽኩላችሁ ሮዝ ስቶን ያገኘሁት። እንደገና ደግሞ እዚህ ጋር የምታዩት የፍላወር እቃዎች የሚያምሩ ጥምዝ ነገሮች ናቸው። ሶስት አንድ አይነት። ይህንን እንኳን እውነት ለመናገር ጓደኛዬ ናት ገዝታ የሰጠችኝ። በጣም የፍላወር እቃ እንደምወድ ታውቃለች። ጓደኛዬ ናት ገዝታ የሰጠችኝ። በጣም ወዳት ጓደኛ አለችኝ። እሷ ናት እነዚህን ገዝታ የሰጠችኝ እና ያው በዚህ አጋጣሚ አመሰግናለሁ። እግዜር ይስጠልኝ ቴንኪው ልላት ወዳለሁ። በጣም የሚያማምሩ ናቸው። በጣም ከመውደድ የተነሳ ይህንን የጸሎት ቦታዬ ላይ ነው የማደርገው ብዬ እችን እንግዲህ የጸሎት ቦታዬ ጋር አደረግኩት ማለት ነው። እነዚህን የፍላወር እቃዎች ማለት ነው። ከዛ ያው እንደሌለኛው እንደማደርገው ሶፍት ቀይ ሶፍቶቹን ቄጦ ስር ጣል ጣል አድርጌ ያለው ቁጭ ቁጭ ነው ያደረግኩት ሶስቱም ደረጃ ላይ ሶፍቱን ጣል ጣል አረኩበት። ከዛ ደግሞ እንደምታዩት አንደኛ ደረጃ ላይ ያለውን ከላይ ላይ የምታዩትን እሱኛ ውስጥ እንደዚህ የሚያምር በጣም ቆንጅዬ ፍላወር አከተትኩበት። ያምራሉ እንደተለመደው። ዛሬም እንግዲህ ፍላወሩን ያው ሌላው ላይም እንደምገልጸው አንድ ቦታ አይደለም ማለት ነው፣ ከየቦታ ነው የማነሳው። እንግዲህ የሁለተኛው ላይም እንደምታዩት እንደዚሁ የሚያምር ፍላወር እንደዛው የሁለተኛው ላይም አድርጌበታለሁ። ይታያቸዋል ብዬ አስባለሁ። ሙሉ ለሙሉ እንደምታዩት በጣም ያምራል። ከዛ ደግሞ ለሶስተኛ ይሁን እንደዚህ አድርጌ እያስተካከልኩት ነው
በጣም በሚያምር ሁኔታ ቀዮቹ ራሱ በጣም ያምራሉ። እነዚህ ሲሸጡ እነዚህኛዎቹ ፍላወሮች ቀዮቹ እነዚህ ረዘም ያሉ አንዷን ፍሬ ያያችኋት ሮዝን ያገኘኋቸው ሶስት ፍሬ ናቸው የሚሸጡት አንድ ላይ ተያያዙ። ሶስት ፍሬ አይ ቲንክ ለክርስማስ ብለው ነው መሰለኝ ያወጡት። አንድ ላይ ያገኙት ሶስቷን ፍሬ ነው እንደዛ ያገኙት። እንደምታዩት በጣም ያምራል። እንግዲህ እያሽከረከርኩት እያያችሁት ነው። ያው ሶስተኛውም እንግዲህ እንደዚህ ነው። ያው እንደምታዩት እጄ ላይ ሽክርክር እያደረግኩት እያሳየኋችሁ ነው። በጣም ነው የሚያምረው። ይህን ጎላ ብሎ ይታያችኋል ብዬ አስባለሁ። ትንሽ ቪዲዮን ስቀርጸው እንዴት እንደሆነ አላውቅም። ቪዲዮ ትንሽ ጠበብ ያሉ ናቸው። ለማስተካከል እሞክራለሁ። እንግዲህ የመጀመሪያም ስለሆነ ነው መሰለኝ ቪዲዮዎች ትንሽ አጠራጠረ ጠበብ ያሉ ናቸው እና እሱን ለማስተካከል እሞክራለሁ። በደንብ ስለማመድ እንግዲህ ያው ማስተካከል እሞክራለሁ። እንደምታዩት መጋረጃውን መለስኩት። ያው እዛ ጋር እንደምታዩት ከስር ከስር መጋረጃውን ማመለስኩት። በዛኛውም በዚህኛውም ሳይድ አድርጌ መጋረጃውን ጋረድኩት። የጸሎት ቦታዬም ማለት ነው መጋረጃ አድርጌበት ነበረ። የጸሎት ቦታዬ እንደዛ አድርጌ ጋረድኩት ማለት ነው። ለሚያምር ሁኔታ አድርጌ ማለት ነው። ከዛ ደግሞ እንደምታዩት ዶናት የመሰሉ ነገሮች ደግሞ ያው ቅድምም ገልጬላችኋለሁ። እንደ ውጭ ልጅ ምንድን ነው ቤቷ የፍላወር እቃ ብቻ ነው ወይ እንዳትሉኝ፣ በጣም ነው የምወደው የፍላወር እቃ እና የእንትን ምንድን ነው ሰው እንደዚህ ጌጣጌጥ ነገር የሚቀመጥ ነገሮችን አይቼ ማለፍ አልችልም። በጣም በፍቅር ነው የምወደው፣ መግዛት ወዳለሁ። እንግዲህ እንደምታዩት እችኛዋ እጄ ላይ ያለችዋን ሌላ ናት፣ የተለየች ናት። ያለ እናንተ በደንብ ጎላ ብላ ካልታየች እንግዲህ ይህን ይመስላል። የጸሎት ቦታዬ ደግሞ እንዲያርግ ያሳምሬዋለሁ። እንደምታዩት በጣም ያምራል። በቃ በጣም ነው የሚያምረው። በቃ እንዴት ደስ እንደሚል አሁን አስቡት። እንግዲህ ቆማችሁ ስትጸልዩ እንዴት እንደሚያምር አስቡት። እንግዲህ እሱን ፍላወሩን እያያችሁት ከዛ ባለሙ ያው ጸሎታችሁ በደንብ በቃ ትጸልያላችሁ ማለት ነው። ደስ በሚል ሁኔታ እንግዲህ ደስ ይላል። እንደምታዩት እንግዲህ እቺ ደግሞ የውጄ ላይ የያዝኳት ደግሞ የምታምር ይኸው ፍላወር፣ አንዳንድ ፍላወር ቀይ ከታጠጥኩበት ከትቼ ይኸው እንደምታዩት እንደዚህ ያምራል። በጣም ነው ደስ የሚለው። እንግዲህ ያው በደንብ ይታያቸዋል ብዬ አስባለሁ። እኔ እንደዚህ አሳምር ያለው እናንተም እንግዲህ እንደዚህ ለማሳመር ይህንን ቪዲዮ ስታየው እንግዲህ እናንተም እንደዚህ ለማሳመር ሞክሩ። እንግዲህ ያው እንድታዩት እንዴት እንዳረግ። ይህኛው ፍላወር ደግሞ እዚህ ጋር የምታዩት በጣም እየተረፈኝን ነው። ይሄ ተርፎኛል ብዬ እያሳየኋቸው ነው። እንግዲህ በእጅ የያዝኩትን ፍላወር የባብሬንም ፎቶ እየተነሳሁ ነው። እንድታዩት እንግዲህ መጨረሻው ፍላወር እየተረፈኝን ደግሞ ይዤ እየተመለስኩ ነው። እንግዲህ ሰላም ሁኑልኝ። ይህን ይመስላል። በጣም ያምራል። ልጄ ማሚ እያለ ነው። አቤት ልል ነው እንግዲህ ያው ማሚ ማሚ እያለ ነው። እንግዲህ የልጅ እናት የሆነ ሰው የልጁን ድምፅ የሚያሰማል። እንግዲህ ትንሹ ልጄ ማሚ እያለ እየጠራኝ ነው። የሶስት ዓመት ልጅ አለኝ። ትንሽ ክርስቲያን ይባላል። እንግዲህ ወደፊት አስተዋውቃቸዋለሁ። እሱን ደግሞ ልጆቼን አስተዋውቃቸዋለሁ። ሰላም ሁኑልኝ። እግዚአብሔር ያክብርልኝ። ኢትዮጵያን ይጠብቅልን አምላክ እስራኤል።